ሰላም ሰዎች እንዴት ናችሁ? ዛሬ የምናየው ፖፑላር ሪቮሉሽን ኤንድ ፎል ኦፍ ዘ ሞናርኪ ነው። በ1974 ኢትዮጵያ ውስጥ ተከስቶ ስለነበረው ህዝባዊ አብዮት እና ንጉሳዊ አሰራሩ እንዴት እንደወደቀ እናያለን። ተከታተሉ። ኮዝስ ምክንያቱ since the attempted coup d'etat of 1960 ኃይለ ሥላሴ's government had been confronted with mounting oppositions ማለትም በባለፈው ቪዲዮ ላይ እንደተናገርኩት ስለ ተማሪዎች ተቃውሞ ስለ መፈንቅለ መንግስት ሙከራ አይተን ነበር፣ ስለ ፒዘንት ሪቤሊየን። ስለዚህ እነዚህ ሁሉ ችግሮች ከ1960 የመፈንቅለ መንግስት ሙከራ በኋላ የኃይለ ሥላሴ ገቨርንመንት ላይ የነበረው ተቃውሞ በጣም ብዙ ነበረ። በተለያየ ዳይሬክሽን የተለያየ አይነት ፖይንት ያለው ተቃውሞ እየደረሰባቸው ነበረ። The leading forces in the opposition were students and intellectuals. እሳቸውን በቀንደኝነት በዋነኝነት ከሚቃወሟቸው ኃይሎች መካከል ተማሪዎች፣ በተለይ ደግሞ ዩኒቨርሲቲ ተማሪዎች እና ኢንተሌክቹዋሎች። ኢንተሌክቹዋል ማለት ደግሞ ውጪ ተምሮ የተመለሱ ሊሆን ይችላሉ፣ ወይም ደግሞ እዚህ ኢትዮጵያ ውስጥ ምሁር የሚባሉት የራሳቸውን አይዲዮሎጂ የሚያራምዱ ተከታይ ያላቸው ሰዎች ማለት ነው። They accused the government of failure to introduce reforms to achieve economic, political and social progresses. እና ገቨርንመንቱን እንዴት ነው የሚከሱት? ይሄ መንግስት በኢኮኖሚ ማሻሻል አልቻለም፣ ፖለቲካውን በቂ ለውጥ ማምጣት አልቻለም፣ እንዲሁም ደግሞ ሶሻል ፕሮግረስ ላይ ምንም እያሳደገን አይደለም፣ ምንም ለውጦችም ይሁን ህዳሴ እያሳየን አይደለም በማለት ይህንን መንግስት ይወቅሱታል ማለት ነው፣ ወይ ደግሞ ይቃወሙታል። In the opening year of the 1970s, the economic, political and social problems of the country were still waiting solutions. ማለትም በ1970ዎቹ መጀመሪያ ሳይቀር ችግሮቹ ምናምን የተፈጠሩት መቼ ነው? በ1960 በ1958 ስቲል ችግሮች ነበሩ። እነዛ ችግሮች በ1970ዎቹ ራሱ ሶሉሽን ሳያገኙ በተለያዩ ችግሮች ሲጠብቁ ነበር ሶሉሽን የሚሰጣቸውን ሰው። ይሄን ሁሉ 10 ዓመታት ማለት ነው። እንግዲህ የተመለሱት በ1941 ነው። እስከ ሰባዎቹ ድረስ የኢኮኖሚካልም የፖለቲካልም የሶሻል ፕሮብሌሞችም ፈቺ አላገኙም። In February 1974, almost 2 years after the celebration of the emperor's 80th birthday, a popular revolt against the reign broke out. ፌብሩዋሪ 1974 ላይ ልክ ኃይለ ሥላሴ የ80ኛ ዓመት ልደታቸውን ካከበሩ ከ2 ዓመት በኋላ ማለት ነው፣ ህዝባዊ አብዮት በመንግስታቸው ላይ ተነሳ። ልደታቸውን ካከበሩ ከ2 ዓመት በኋላ ማለት ነው። There were several immediate causes for the outbreak of the revolts. ኮዞች ሳይሆኑ ለአብዮቱ መነሳት ምክንያት በጣም ብዙ ኢሚዲየት ኮዞች ነበሩ። ኢሚዲየት ኮዝ ማለት ቀጥታ ችግሩ እንዲነሳ ኢሚዲየትሊ ኮዝ የሚሆኑት ማለት ነው። So, but most important was the famine of ወሎ። ከሁሉም ኮዞች ግን በጣም like perfectly ወሳኝ ህዝባዊ አብዮት እንዲነሳ ያደረገው ምንድን ነበር? ወሎ ላይ የነበረው ድርቅና ረሃብ ነበረ። ስለዚህ throughout the 1973 and early 1970 war, the Wollo famine claimed the life of thousands of peasants while forcing others to abandon their birthplaces. በ1973 እና 74 ላይ ወሎ አካባቢ በጣም ከባድ የሆነ ድርቅ ተነስቶ ነበር እና በዚህ ድርቅ ምክንያት እና ረሃብ ምክንያት በጣም ብዙ ህዝቦች ገበሬዎች ህይወታቸውን አጥተዋል። ሌሎቹ ደግሞ ተሰደው ተፈናቅለው ከበርዝ ፕሌሳቸው እንዲወጡ ተገደው ነበር። Also the government tried to hide the famine. Foreign report exposed it. እና ብዙ ጊዜ ከዚህ በፊትም ተናግረናል። በደርግም ጊዜ በኃይለ ሥላሴም ጊዜ የነበረው ችግር ምንድነው? የሆነ ችግር ሲነሳ አብዮታዊ የሪቤሎች ምናምን ሲካሄዱ ለማዳፈን በጣም ይሞክራል። ልክ እንደማንኛውም ችግር ይሄንንም ለማዳፈን ሞክረው ነበረ። ነገር ግን የውጭ ሪፖርተሮች ይህንን ዜና ዘግበው ኤክስፖዝ ያደርጉታል ማለት ነው ለዓለም አቀፍ ኢንተርናሽናል ሶሳይቲ። Upon the exposures of the horror of the famine, intellectuals, one of the student demonstration against Haile Selassie's government and other enlightened Ethiopians bitterly attacked the reign for ignoring the suffering of the peoples. ማለትም አንድ ቀደም እንዳልኩት የውጭ ሪፖርተሮች አሉ። ሲቀጥል ደግሞ የዩኒቨርሲቲ ተማሪዎችና የተማሩ ሰዎች ቀደም የጠራናቸው ኢንተሌክቹዋሎች አንድ ላይ ሆነው ገቨርንመንቱ እያደረገ ያለውን አሰቃቂ ነገር እና ሰዎች ላይ እየደረሰ ያለውን ሰፈሪንግ ኢግኖር ለማድረግ በመሞከራቸው ሰዎች ፊት አሳፈሯቸው ወይ ደግሞ አታክ አደረጓቸው። እንዲያውም በዚህ አጋጣሚ ይሄ የድርቁን ጉዳይ ኤክስፖዝ ያደረገው የውጭ ጋዜጠኛ የብሪቲሽ ጆርናሊስት ጆናታን ዲምቢልቢ ነበረ፣ ትዝ ካላችሁ።
የባሌ ፒዛንት ሪቤሊየን ላይ ማለት ነው። Thus, public hatred against the rain grew strong and broke out into open revolt in February 1974. ህዝቡ ይህንን ባየ ጊዜ በጣም ተቆጣና መላ የሀገሪቱ ህዝብ ከዚህ ከኃይለ ሥላሴ መንግስት ተቃራኒ እንዲቆምና እንዲቃወማቸው ሆነ። ከዛ ፌብሩዋሪ 1974 ላይ ሁሉም ሰው በያለበት በየሙያው አብዮቶችን ተቃውሞችን ጀመረ ማለት ነው። It must be realized that the majority of the peoples of Ethiopia had already developed deep resentment against the ኃይለ ሥላሴ regime. ምንድነው ማወቅ ያለባችሁ ነገር አብዛኛው ማጆሪቲ የሚባለው የኢትዮጵያ ህዝብ የኃይለ ሥላሴ ምንድነው የኃይለ ሥላሴ መንግስት ላይ በጣም ትልቅ ቂምና ጥላቻን ቋጥሯል already. The lack of respect for human and democratic rights, rampant poverty, corruption in the government, and the failure to bring about quick progresses were the major changes against the regime. ህዝቦቹ መንግስቱን የተቃወሙባቸው ሌላ በጣም ብዙ ነገር ነበረ። ለምሳሌ የሰዎችን ሰብአዊና ዲሞክራቲክ መብት አይከበርም ነበረ። ሰዎቹ በጣም ደሃ ነበሩ። በተለይ ደግሞ ፔዛንቶቹ ማለት ነው። ከሚያመርቱት ላይ ፊውዳል ሲስተም ስለነበረ ከሚያመርቱት ላይ የሚያገኙት ራሱ ያመረቱትን በጣም ሊትል አማውንት ነው። ምክንያቱም የቀረው ይወሰድባቸዋል በላንድ ሎርዱ ማለት ነው። ሌላው በመንግስት ሲስተም ውስጥ ያለው ኮራፕሽን ነው። ኮራፕሽን ሀይሊ ነበር። በዘመድ ነበር የሚሰሩት። ላይክ ለራሳቸው ኦቢደንት የሆነ ሰው ነበር የሚመርጡት። እነዚህን በሪቫይዝድ ኮንስቲቱሽን የዩናይትድ ኤት ኢንትሮዳክሽኖች ላይ በደንብ አይተናቸዋል። እንዴት ኦፊሻሎች እንደሚመረጡ ሎያል በሆነ እንጂ ላይክ ፍትሃዊሊ ጀስቲስን አክብሮ የሚሰራ ሰው አይደለም የሚመረጠው። ይሄ ራሱ ሌላው ችግር ነበር። ሌላው ደግሞ ችግሮች ሲፈጠሩና የሆነ ሪፎርም ወይ ደግሞ ህዳሴ ለውጦች የሚፈልጉ ኢሹዎች ሲመጡ ቶሎ ኩዊክሊ አንሰር ከመስጠትና ሶሉሽን ከመስጠት ይልቅ ማራዘም፣ ማዳፈን፣ ምንም ሶሉሽን አለመስጠት ተቃውሞን ካስነሱት ዋና ነገሮች መካከል ቀንደኞቹ ናቸው። Beginning of the revolution ታዲያ አብዮቱ ሲጀምር ምን ይመስል ነበረ? The first revolt leading up to the popular mass uprising of February took place in the army formerly as an instrument of the rain. ማለት ህዝባዊ አብዮት ሲባል በተለያየ ቦታ ነው አላ ታክሲ ድራይቨሩን በራሱ ወርከሮቹን በራሳቸው አስተማሪዎቹን በራሳቸው ነው። ስለዚህ ከተለያዩ ፖፑላር ፓርቶች መካከል የመጀመሪያውን ስቴፕ የወሰዱት ወታደሮች ነበሩ ራሳቸው ማለት ነው። እና ህዝቡንም በደንብ ያነቃቃውና ላይክ ምንድነው የልብ የሰጠው የእነዚህ ወታደሮች አብዮት ማስነሳት ነበረ። In January 1974, soldiers stationed in the town of Negele Borana mutinied against the bad condition of their life ማለትም እነዚህ ወታደሮች ኔጌሌ ቦረና ዲቪዥን ላይ የነበሩት ወታደሮች ሲሆኑ ለምንድን ነው ይሄንን አብዮት ያስነሱት? ቤተር ሊቪንግ ኮንዲሽን ይገባናል፣ ሰው እንደዚህ መኖር አይገባውም በሚል ሰበብና ምክንያት ነበረ። ስለዚህ ዲሶቤ ማድረግ ጀመሩ ማለት ነው ከዋናው መንግስት የሚመጣውን። እንዲያውም እነሱን ምንድነው ሚድል ለማድረግ ወይ ደግሞ ለማስታረቅ ለማረጋጋት ከዋናው ከሴንተሩ ሲላክ ኦፊሻሎች ማለት ነው እነሱን ራሱ በማሰር የሆነ ክርር ያለ አይነት አብዮት ነበር ያካሂዱት ማለት ነው። ሪዝኑን እንዳትረሱ ቤተር ኮንዲሽን ወይ ደግሞ ቤተር ሊቪንግ ኮንዲሽንን ዲማንድ በማድረግ ነው ወታደሮቹ ኔጌሌ ቦረና ላይ እንትን ያደረጉት ማለት ነው፣ ተቃውሟቸውን ያነሱት። Before the government could pacify the soldiers, unrest spread to the capital for the following months. መንግስት ወይ ደግሞ ኃይለ ሥላሴ የሶልጀሮቹን ጉዳይ ሳያረጋጋና ሳይጨርስ በሌላኛው የካፒታል ቦታዎች ላይ ሌላ ችግር መነሳሳት ጀመረ። ትንሽ ቆይቶ ይሄ ችግር ማለት ነው በመላው ሀገሪቱ ላይ the unrest was ignited by the rise in the petroleum price. ይሄ አለመረጋጋት ደግሞ ቀስ በቀስ የፔትሮሊየም ዋጋ በዛን ጊዜ በጣም እየጨመረ ነበረ። ስለዚህ ይበልጥ አቀጣጠለው ማለት ነው ተቃውሞ። The rise in petroleum price actually resulted from the Arab-Israel War of 1973. በእርግጥ የፔትሮሊየም ዋጋ መጨመር ከኢትዮጵያ ጋር ሳይሆን ከይዙ ከአረብ እስራኤል ዋር ጋር የሚገናኝ ነው። አረብ እስራኤል ዋር ማለት በ1973 ያኔ ፓለስታይን እና አረቦችና እስራኤሎች ለፓለስታይን ፋይት የሚያደርጉበት ሞመንት ነበረ። በዛን ጊዜ አረቦች ያላቸውን ቦታ በደንብ ፔትሮሊየም የነበረበት ስለሆነ ፖለቲካል ዊፐን አድርገው መጠቀም ጀመሩ ይሄንን ፔትሮሊየም ማለት ነው። ስለዚህ ለኢንተርናሽናል ትሬድ አውጥተው ሲሸጡት ፕራይሱን በጣም ሀይ አድርገውት ነበር። ይሄ ደግሞ ኢትዮጵያ ውስጥ ላሉ ድራይቨሮች እንደ ችግር ሆኖ መጣባቸው።
However, opposing the price rise, tax drivers in the capital went to strike in February 1974. ስለዚህ አዲስ አበባ ውስጥ የነበሩ ታክሲ ድራይቨሮች በጠቅላላ ስትራይክ አደረጉ ወይ ደግሞ የስራ ማቆም አድማ አደረጉ ማለት ነው በፌብሩዋሪ በዛው ቀን። They demanded fair charges of taxi journeys proportional to the increase in price petroleum. እነሱ ዲማንዳቸው ወይ ደግሞ ጥያቄያቸው የነበረው የምናስከፍለውም የታክሲ ምንድነው ክፍያ ከራይዙ እኩል ፕሮፖርሽናል የሆነ ክፍያ ልናስከፍል ይገባል የሚል ጥያቄ ነበረ። At the same time, there was a countryside strike teachers who opposed the implementation of educational reform program. ሌላው ከታክሲ ድራይቨሮች ውጪ ማለት ነው በአስተማሪዎች የተደረገ አብዮት ነበረ። ይሄ አብዮት ደግሞ ከአዲሱ ህግ ጋር ወይ ደግሞ አዲስ የተዋወቀ ሪፎርም ነበረ። ይሄ ሪፎርም ምንድነው የሚለው the educational sector review የሚል ነበረ። ዩኒቨርሲቲ and high school students organize violent demonstrations። ስለዚህ ለምንድን ነው ይሄ አዲሱ የኤዱኬሽናል ሴክተር ሪቪው ላይ አዲሱ ፕሮግራም ማለት ነው የዩኒቨርሲቲ እና የሃይ ስኩል ተማሪዎች ምንድነው ሰላማዊ ሰልፍ ላይ ቫዮሌንት የሆነ ማለት ምንድነው ውድመት ያለበት እና ላይክ ነን ቫዮሌንት ቢሆን ኖሮ ሰላማዊ ነበር፣ ግን ይሄኛው ቫዮሌንት የሆነና ዲስትራክሽን የተሞላበት ተቃውሞ አካሂደው ነበር። The situation became critical when the soldiers in different army division joined the popular unrests። ለተቃውሞውን ደግሞ በጣም ከበድ የሚያደርገው ከቅድም ነገሌ ቦረና ላይ ከነበሩት ወታደሮች ውጪ ቀስ በቀስ ጊዜው እየሄደ በቀጠለ ቁጥር የተለያየ ዲቪዥን ላይ የሚገኙ ወታደሮች ይሄንን አለመረጋጋትና ተቃውሞ ተቀላቀሉት ከህዝቡ ሳይድ ሆነው ማለት ነው። እና ወደ ሌላ ርዕስ ከመሄዳችን በፊት ይሄ የቲቸሮቹ ላይ ማለት ነው ምንድነው ሲጀመር ይሄ የኤዱኬሽናል ሪፎርሙ ኤዱኬሽናል ሴክተር ሪቪው የሚለውን ለምንድነው የተቃወሙት ከተባለ ድሃውንም ሀብታሙንም ምንድነው አያሳትፍም እና ያለው ብቻ ነው ይሄንን ሪፎርም ሊሰራለት በሚል ሀሳብ ነበረ ይሄንን አዲሱን ሪፎርም ያልተቀበሉበት ምክንያት ማለት ነው። In late February, soldiers of the 2nd Division in Asmara and the 4th Division in Addis Ababa and the Air Force in Debre Zeit mutinied. ኦቤ ማድረግ አቆሙ ማለት ነው። ከሴንትራል ከኃይለ ሥላሴ ዋናው ሩል ትዕዛዝ መቀበል ያቆሙ የተለያዩ ዲቪዥን ፓርቶች ናቸው። ቅድም የነገሌ ቦረናን አይተናል። በሲቀጥል ደግሞ አስመራ ውስጥ የነበረው ሁለተኛው ዲቪዥን፣ አራተኛው አዲስ አበባ ውስጥ የነበረው ዲቪዥን እና የደብረዘይት የአየር ኃይል ነበረ ትዕዛዝ መቀበል አቁሞ ከህዝቡ ሳይድ ሆኖ አድማውን ሲገልጹ የነበረው ማለት ነው። ምንድነው ተቃውሟቸውን ሲገልጹ የነበሩት? Caught aimed the muting unrest. አክሊሉ ሀብተወልድ cabinet was unable to pacify the situation። ያኔ አክሊሉ ሀብተወልድ ማን ነበረ? ፕራይም ሚኒስተር ነበሩ። ስለዚህ አክሊሉ ለማ የካቢኔት ማለት ሚኒስተሮች ምናምን ባለስልጣናት ያሉበት ስብስብ ማለት ነው። የእሳቸው ካቢኔት እንኳን ይህንን አብዮት ለመቆጣጠር አልቻለም ነበር። አክሊሉ who had been a prime minister since 1961 resigned on 28 February 1974። ስለዚህ አክሊሉ ሀብተወልድ ፕራይም ሚኒስተር የነበረው ማለት ነው ፌብሩዋሪ 28 ላይ በገዛ ፈቃዱ ከፓወሩ ከስልጣኑ ይለቃል ማለት ነው። ምክንያቱም ይህንን ሲቹዌሽን ሃንድል ማድረግ ስላልቻለ እና ፕራይም ሚኒስተር ሆኖ ሲያገለግል የነበረው ከ1961 ጀምሮ ነው። ኢምፔሪየር appointed ልጅ እንዳልካቸው መኮንን to replace አክሊሉ on prime minister። ስለዚህ አሁን የፕራይም ሚኒስተር ፖዚሽኑ ባዶ ስለሆነ ኃይለ ሥላሴ ወይ ደግሞ ንጉሱ ልጅ እንዳልካቸው መኮንንን አምጥተው ፕራይም ሚኒስተር ያድርጉታል ማለት ነው። በአክሊሉ ሀብተወልድ ሪፕሌስ አድርገው the new prime minister promised to initiate reforms። እና አሁን የተመረጠው አዲሱ ፕራይም ሚኒስተር እሺ ቃል እገባለሁ ለውጥ አመጣለሁ ይልና including constitutional reform ህገ መንግስታዊ ለውጥ ሳይቀር አመጣለሁ እና ሁሉንም ነገር አስተካክላለሁ ሲል ፕሮሚስ ያደርጋል። As a sign of its goodwill, he presented for the emperor's approval a cabinet consisting of educated and progressive ministers። ይሄንን ለማሳየት ወይ ደግሞ ለውጥ እንደሚያመጣ ህዝቡን ለማሳመን ማለት ነው ከተለያዩ የተማሩ እና ፕሮግሬሲቭ ማለት ተራማጅ የሆኑ አዲሱን አይዲዮሎጂ የሚከተሉ ሚኒስተሮች ያሉበትን ካቢኔት ለማቋቋም እና ከኢምፔሪየሩ ጋር እንትን አደረገ ማለት ነው።
እንትና አፕሩቭ እንዲያደርጉለት ለኃይለ ሥላሴ ያቀረበላቸው። as long as with this the government he also tried to take the salaries of soldiers ይሄ ብቻ ሳይሆን የወታደሮቹንም ደሞዝ ቼክ አደረገ እና ላይክ ይበቃቸዋል አይበቃቸው የሚለውንም መረመረ። despite the concessions of the government unrest continued ምንም ያህል እነዚህን ሁሉ ሪፎርሞች ሰውን ለማረጋጋት አላ ላይክ የተፈጠረውን ሚስ ኩልዳውን ለማድረግ የተለያየ ነገር ቢያደርግም ነገር ግን አሁንም አለመረጋጋቱ ቀጥሏል። Popular unrests by withdrawal from the sector review, reducing the price of the petroleum and increasing the salaries ማለትም ይህንን የተፈጠረውን ችግር ኩልዳውን ለማድረግ የተለያዩ ሪቪዎች በተለያዩ ሴክተሮች ላይ ትክክል ነው አይደለም። አሁን ለምሳሌ አዲስ ያመጡትን የኤዱኬሽናል ሴክተር ሪቪው እሱኛው አግባብ ነው አይደለም የሚለውን በተለያየ ላይ ሰዎችን አንድሬስት ኮዝ ሊያደርግ የሚችል ነገር ላይ ቼክ ማድረግ። ከዛ ደግሞ የፔትሮሊየምን ዋጋ መቀነስ። ከዛም አልፎ የወታደሮችንና ሌላ ደሞዝ ያጥራቸዋል ተብሎ የሚታሰቡትን ሰራተኞች ደሞዝ በመጨመር ችግሩን ለመቅረፍ ሞከሩ። ነገር ግን ስቲል ችግሩ አንዴ ስለተጧጧፈ አልቀዘቀዘም። students were the leading agitators against the reign እና በቃ ለኃይለ ሥላሴ መውደቅ በጣም ዲተርሚነንት ሆኖ ሲሰሩ ከነበሩ አካላት መካከል ተማሪዎች ቀዳሚዎቹ ናቸው። they continued to challenge the government and also agitated others to join them in the struggle against the reign እና ራሳቸውን ብቻ ሳይሆን የሚቃወሙት ይሄንን ተቃውሟቸውን ይዘው የኃይለ ሥላሴን ሬን ሁሉም ሰው እንዲቃወም ሰዎችን ያነቃቁ ነበርና ይታገሉ ነበረ ተማሪዎች። as was discussed above, soldiers were active participants in the struggle በዚህ ትግል ላይ ወታደሮች active participant እንደነበሩ ይሰመርበት። already in February they had set up a committee known as the coordinating committee of the armed forces and the police and territorial army እነዚህ ወታደሮችና አርሚ ፓርቶች በጣም የአብዮቱ ተሳታፊ ከመሆናቸው የተነሳ ፌብሩዋሪ ላይ የራሳቸውን የሆነ ኮሚቴ አዋቅረው ነበር። ይሄ ኮሚቴ ምን ይባላል? ኮኦርዲኔት ኮሚቴ ኦፍ ደ አርምድ ፎርስ ነበር እና ይሄ የዚህ ኮሚቴ ውስጥ የተለያዩ የፖሊስ አባላት እና ቴሪቶሪያል አርሚ ማለት ድንበር ጠባቂ ወታደሮች ምናምን ይገኙበታል። ኮሚቴ started to take its own the independent measure እና ይሄ ኮሚቴ የተቋቋመው ለምንድን ነው? የራሱን የሆነ ሜዥር መውሰድ አለበት። የሆነ ይሄ መንግስት ላይ ወይ ደግሞ ስርዓት ላይ የራሳችንን የሆነ እርምጃ ልንወስድ ይገባል ብለው ነው ይሄንን ምንድነው ኮሚቴ ያቋቋሙት ማለት ነው። in late April, for instance, the committee arrested Aklilu and many other government officials and high-ranking military officers እና ይሄ ኮሚቴ ከተዋቀረ በኋላ ኦልሬዲ ሜጀር ለመውሰድ ተስማምተዋል። አላማውም የኮሚቴው እሱ ነው። ስለዚህ ሃይ ራንኪንግ ኦፊሻል የሚባሉት የተለያየ ስልጣን ቦታ ላይ የሚገኙትን ባለስልጣኖች ማሰርና ማስወገድ ጀመሩ ማለት ነው። ከነዛ መካከል አክሊሉ አንደኛው ነው። እና ኦፊሻል ባለስልጣናት ምናምን ብቻ ሳይሆን እዛው ሚሊተሪ ውስጥ ሆኖ የሚሊተሪዎቹን ሃይ ራንኪንግ አላ በጣም አዛዦቹ ከንጉሱ ጋር ቅርብ የሆኑት የሚሊተሪ ኦፊሰሮች እነሱንም አይደግፏቸው ወይ ደግሞ እነሱንም ያስሯቸው ነበር። ምክንያቱም እነዚህ ኃላፊዎች የሚሊተሪ ማለት ነው ከህዝቡ ይልቅ ወደ እንትኑ የሚያደሉ ነበሩ። ወደ ለኃይለ ሥላሴ የሚታዘዙት ኦፊሰሮች ስለነበሩ ማለት ነው። ነገር ግን ከሃይር ራንኪንጎቹ ውጪ ይሄ ማንኛውም ፖሊስ ማንኛውም ሶልጀሮቹ ዲተርሚናንት ሆኖ አብዮቱ ላይ የተሳተፉ ስለነበር እነሱ የኮሚቴው አባል ነበሩ። In June, the committee made a call to military units throughout the country to send their representatives, excluding officers in the rank of the major, to the capital. ይሄ ኮሚቴ ጁን ላይ ምን ያደርጋል? የሚሊተሪ ዩኒቶችን በአጠቃላይ ሀገር ውስጥ የሚገኙትን በመጥራት ማንን ኤክስክሉድ ያደርጋሉ? በዚህ ጥሪ ላይ ቅድም ያልናቸውን ሃየር ኦፊሻሎች ወይ ደግሞ ሜጀር ቦታ ላይ የሚገኙት ሜምበሮች ማለት ነው። እነሱን አስቀርተው ሌሎችን እንትን ያደርጋሉ፣ ጥሪ ያቀርባሉ ሌሎቹ። Upon the arrival of the delegates, a meeting was held on 28 June 1974 at the headquarters of the 4th Division. ስለዚህ ሁሉም መልእክተኞች ሲደርሱ ወይ ደግሞ የኮሚቴው አባላት ሲደርሱ ማለት ነው በጁን 28 በ1974 ስብሰባ ይካሄዳል። የት ነው ስብሰባው ሄልድ የሚደረገው? በአራተኛው ዲቪዥን ሄድኳርተር ላይ ማለት ነው። ከላይ እንዳየነው የአራተኛው ዲቪዥን የት ነው? አዲስ አበባ ላይ ነበረ። ስለዚህ ጁን 28 በ1974
ስብሰባ ያካሂዳሉ። this was the first meeting of DERG or the committee። እነዚህ ከላይ በቃ ኮሚቴ እያልን የምንጠራቸው በሌላኛው ስማቸው ደርግ ነው። ደርግ ማለት ኮሚቴ ማለት ነው። ስለዚህ የመጀመሪያው የደርግ ስብሰባ የተካሄደው በአራተኛው ዲቪዥን ሄድኳርተር ወይ ደግሞ በአዲስ አበባ ላይ ጁን 28 በ1974 ነው። ሜጀር መንግስቱን ኃይለ ማርያም a delegate of the 3rd Army Division in Hararghe became the first vice president of the DERG። የመጀመሪያው የደርግ ምክትል ቼርማን የሆነው መንግስቱ ኃይለ ማርያም ነበረ እና መንግስቱ ኃይለ ማርያም ደግሞ በሐረርጌ የሶስተኛው ዲቪዥን መሪ ነበር ማለት ነው። አሁን የሐረርጌ አለ፣ የሸዋ አለ፣ የትግራዩ ምናምን አለ። ስለዚህ የእያንዳንዱ ዲቪዥን የራሱ የሆነ ሩለር አለው። ከነሱ በላይ ደግሞ የሆኑ ትላልቅ ሩለሮች አሉ። ስለዚህ መንግስቱ ኃይለማርያም ለሐረርጌ የተመደበው የሶስተኛው ዲቪዥን ሩለር ነበረ ማለት ነው እና የደርግ ኮሚቴ ከተቋቋመ በኋላ ደግሞ የመጀመሪያው ምክትል ቼርማን ነበረ። Major Atnafu Abate, already active in the committee and delegate of the 4th Army Division, became the second vice chairman. አጥናፉ አባተ የሚባለው ደግሞ የአራተኛው ዲቪዥን አዲስ አበባ ላይ ነበረ። የሱ እንትን ነበረ አዛዥ ማለት ነው። እና ይሄ አጥናፉ አባተ ደግሞ ሁለተኛው ምክትል ቼርማን ነበር። አንደኛው ማን ነው? መንግስቱ ኃይለማርያም፣ ሁለተኛው ደግሞ አጥናፉ አባተ ማለት ነው። The consolidation of the DERG marked the beginning of dual power in the country። እና የደርግ መጠናከር ዱዋል የሆነ ፓወር ኢትዮጵያ ውስጥ እንዲኖር አደረገ። ምክንያቱም የኃይለ ሥላሴ ፓወር እስካሁን ድረስ አልወረደም፣ ስልጣን ላይ ነው፣ ተቃውሞ ይድረስበት እንጂ። ሲቀጥል ደግሞ ደርጎች ከሚባለው በላይ በጣም እየተጠናከሩ እየተደራጁ ትልቅ ላይክ ሩለር እስከመሆን እየደረሱ ነው። ስለዚህ የደርግ መጠናከር በሀገሪቱ ውስጥ ሁለት ዱዋል ፓወር እንዲኖር አደረገ። ዱዋል ፓወር ማለት ሁለት አካሎች አንድ ሀገርን በተመሳሳይ ሰዓት ሩል ሲያደርጉ ማለት ነው። This was because of the Derg exercised its own power parallel to እንዳልካቸው's government። እንዳልካቸው ማለት ኢምፔሪያል ኃይለ ሥላሴ በአክሊሉ ሀብተወልድ ፋንታ የተኩት ፕራይም ሚኒስተር ነው። ስለዚህ ከእንዳልካቸው ገቨርንመንት እኩል እስከሚባልበት ደረጃ ድረስ የራሳቸውን መንግስት ወይ ደግሞ ፓወር አደራጅተው ደርጎችም ሲንቀሳቀሱ ስለነበረ ነው። the state of dual power did not last long። ነገር ግን ይሄ ዱዋል ሲስተም ወይ ደግሞ የኃይለ ሥላሴ እና የደርግ ሲስተም በተመሳሳይ ሰዓት ሩል ያደረጉበት ብዙ አልቆየም። it came to an end on ኦገስት 1 ላይ አበቃለት። when the Derg imprisoned እንዳልካቸው and replaced him as a prime minister by ልጅ ሚካኤል እምሩ። ልክ እንዳልካቸውን ከስልጣን አስወርደው በእንትና እንደተኩት ሚካኤል እምሩን እንትን አደረጉት፣ ፕራይም ሚኒስተር አደረጉት ማለት ነው በአዲሱ ሲስተማቸው ውስጥ። ያኔ አበቃለት። ፎል ኦፍ ደ ሞናርኪ፣ ይሄ የንጉሳዊ አሰራሩ ሲወድቅ ምን ይመስል ነበረ? With the removal of እንዳልካቸው and his government, the Derg became the only power in the country። ዱዋል ነበሩ። ስለዚህ እንዳልካቸውን ኢምፕሪዝን ሲያደርጉትና የራሳቸውን ፕራይም ሚኒስተር ሚካኤል እምሩን ወደ ስልጣን ሲያመጡ ዱዋልነቱ ቀረና ደርግ ብቻ ኢትዮጵያን ኮንትሮል አደረጋት ማለት ነው። so far then now the emperor became the target። ስለዚህ አሁን የቀሩት ንጉሱ ብቻቸውን ነው። ስለዚህ the Derg carried out a propaganda campaign to discredit the emperor until the Derg has arrested many of the prominent figures of the reign። ዋና ፊገር የሚባሉትን የሞናርኪውን የንጉሱን ስርዓት ማለት ነው አስፈላጊ የሚባሉ ሰዎችን ካሰራቸውና ከጨረሳቸው በኋላ ዋና ታርጌት የሆኑት ንጉሱ ራሳቸው ነበሩ። ስለዚህ ምን አይነት ፕሮፓጋንዳ ነበር የተጠቀሙት? ሰውየው ዲስክሬዲት አድርገው ንጉሱን የእሳቸው ቀኝ እጅ የነበሩ የተለያዩ ፊገሮችን ደግሞ በማሰር አስጨረሱት። ይህንን ፓወር ዲስፖዝድ ኦን 12 ሴፕቴምበር 1974 በ1974 ሴፕቴምበር 12 መስከረም አካባቢ ነው በእኛ ሙሉ ለሙሉ የደርግ ምንድነው የሞናርኪውን ሲስተም አበቃለትና ደርግ ስልጣን ላይ መጣ ማለት ነው። እዚህ ጋር ማወቅ ያለባችሁ በደርግ ስርዓት ፕራይም ሚኒስተር ሆኖ የተመረጠው ሚካኤል እምሩ ማለት ነው የኃይለ ሥላሴ የራሳቸው ልጅ ነበረ። ልጅ ሚካኤል እምሩ ኃይለ ሥላሴ ነበረ። ሌላው ደግሞ ልክ የደርግ ሲስተም ማለት የሞናርኪው ሲስተም ሲያበቃለት ኢትዮጵያ ውስጥ የንጉሳዊ ስርዓት ብቻ ሳይሆን የሶሎሞኒክ ዳይናስቲም ነበር የተቋረጠው። ምክንያቱም ላይክ ኢትስ በሊቭድ ከዛጉዌ በኋላ እነ የኩኖ አምላክ ሪስቶር ካደረጉት በኋላ የሶሎሞኒክ ዳይናስቲን እስከ ኃይለ ሥላሴ ድረስ እንደነበረ ይታመናል እና ኃይለ ሥላሴ ሲወርዱ ሰሎሞኒክ ዳይናስቲም አብሮ ከት ተደረገ ማለት ነው በኢትዮጵያ ሩሊንግ ሲስተም ላይ።
ለዛሬ ይሄ በቃናል። አመሰግናለሁ አብራችሁን ስለቆያችሁ። ላይክ እና ሰብስክራይብ ማድረግ እንዳትረሱ። እንዲሁም ደግሞ ለሚያስፈልጋቸው ተማሪዎች ሼር አድርጉ። ጂኦግራፊ ለምትፈልጉ ተማሪዎች የግሬድ 12 ዩኒት 4 እና ዩኒት 5 ገብታችሁ ማየት ትችላላችሁ። ሰርች ያለው ሙሉን ማየት ትችላላችሁ። ቻው ቻው።